ሰላም ተመልካቾች እንዴት ናችሁ? በእውቀትን ከኢትዮቴክ የዩቲዩብ ቻናል በባለፉት ሁለት የዩቲዩብ ቪዲዮዎችን ሰርተናል። እንዴት አዲስ ገንዘብ ሊሰራ የሚችል የዩቲዩብ ቻናል መክፈት እንችላለን የሚልና አዲስ በከፈትነው የዩቲዩብ ቻናላችን ጋር እንዴት የመጀመሪያ ቪዲዮአችንን አፕሎድ እናደርጋለን የሚለውን ቪዲዮ አፕሎድ እያደረግን አይተናል። ለዛሬ ደግሞ ትንሽ ከዩቲዩብ ወጣ ብለን ወደ ማይክሮሶፍት ወርድ ገብተናል። እንዴት ወርዳችን ጋር ፔጅ ነምበር እናስገባለን የሚለውን እናያለን። በቀጣይ ደግሞ እንዴት አውቶማቲክ የሆነ ቴብል ኦፍ ኮንተንት ማዘጋጀት እንችላለን የሚለውን እናያለን። አብራችሁን ቆዩ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ሰብስክራይብ አድርጋችሁ ደግሞ የኢትዮቴክ ቤተሰብ የሆናችሁ ላይክ፣ ኮሜንት፣ ሼር እንዳይረሳ። ወደ ቱቶሪያሉ እሺ፣ መጀመሪያ ፔጅ ናምበር ልንሰራ ያሰብነውን ወርዳችንን እንከፍታለን። እኔ ለጊዜ ያዘጋጀሁት ይሄን ነው። ለዚህኛው ፔጅ ነምበራችንን እናዘጋጅለታለን ማለት ነው። ኦልሞስት ተዘጋጅቷል እንትኑ ቢሆንም ግን ስህተት አለበት ማለት ከመጀመሪያው ጀምሮ ፔጅ 1 ብሎ ነው የሚጀምር። እኛ ግን የምንፈልገው እንደዛ አይደለም። ያ ማለት አሁን እዚህ ጋር አይታችሁታል ፔጅ ነምበር 1 ብሎ ነው የሚጀምር እዚህ ጋር ማለት ነው። ዲክላሬሽኑ ጋር ፔጅ ነምበር 1 ብሎ ነው የሚጀምረው። ቀጣይ ደግሞ ከአክኖሌጅመንቱ ጋር ማለት ነው ፔጅ 2 ይላል። እነዚህ ግን መሆን ያለባቸው በሮማን ነምበር ነው። አብስትራክት ምናምን ቴብል ኦፍ ኮንተንቱ መግባት ያለበት በሮማን ነምበር ነው። እኛ የምንፈልገው ከዚህ ጀምረ ፔጅ 1 ብሎ እንዲጀምርልን ነው። እሱ እንዴት ነው የምናደርገው? እሱን ለማድረግ መጀመሪያ ፔጅ 1 ብሎ እንዲጀምርልን የምንፈልገው ቦታ ላይ እንሄዳለን። እዚህ ጋር ማለት ነው። ከዚህ በላይ እንሄድና እዚህ ጋር ፔጅ ብሬክ እናደርጋለን። እሱን የምናደርገው እንዴት ነው? ፔጅ ሌአውት ውስጥ እንገባለን። ብሬክ የምትላለች እሷን አንዴ እንነካትና ኔክስት ፔጅ እንትላለች እሷን አንዴ እንነካታለን ማለት ነው። አሁን እዚህ ጋር ፔጃችን ብሬክ ሆኗል ማለት ነው። ያ ማለት እሺ ፔጃችን እዚህ ጋር ብሬክ ሆኖልናል ማለት ነው። ያ ማለት ከዚህ በላይ ያለው የምንሰራውና ከዚህ በታች ያለው የምንሰራው ነገር የተለያየ ነው ማለት ነው። አሁን ፔጅ ናምበራችን እዚህ ጋር ብንሰራ ከዚህ በኋላ ያለውን አይሰራልን። በዚች ድረስ ያለችውን 3 ድረስ ያለችውን ነው ሰርቶ የሚያቆምልን ማለት ነው። ስለዚህ እዚህ ድረስ እኛ ሮማን ነምበር እንዲሆንልን ስለፈለግን እዚች ጋር መጠን ፉተሯ ጋር 2 ጊዜ ክሊክ እናደርጋለን ማለት ነው። ከዛ በቀኝ በኩል በግራ በኩል ፔጅ ነምበር የምትል መጣልናል። እሷን አንዴ እንነካትና ፎርማት ፔጅ ነምበር ትላለች። እሷን እንነካለን። እዚህ ፎርማት ፔጅ ነምበር የሚለው ጋር ነምበር ፎርማት የሚላል እሱ ጋር እንመርጥለታለን። በምንድነው እንዲቀመጥልን እኛ የፈለግነው በሮማን ነምበር ነው። ይሄም አለ ቀጣይም አለ የመረጥነው እናደርጋለን እኛ። እሺ ይሄን እንምረጥለት። እሷን እንነካለን። ከዛ ኦኬ እንላለን ማለት ነው። አያችሁት አሁን ፔጅዋን አለ እዚህ ጋር ተመልሰን 2 ጊዜ እንነካለን። አሁን ወጣልን ማለት ነው። ከመጀመሪያው ጀምረን እንየው አሁን። እሺ ዲክላሬሽን ቅድም ፔጅ 1 ብሎ ነበር የሚጀምር። አሁን ፔጅ በሮማን ነምበር 1 አለልን ማለት ነው። የቀጣዩም በሮማን ነምበር 2 ይላል። በሮማን ነምበር 2 አብስትራክቱም 3 እዚህ ጋር አሁን ቀጣይ ምንድነው ፓርት 1 እኛ ይሄኛው የምንፈልገው በሮማን ነምበር እንዲቀጥል አይደለም በኖርማል ቁጥር እንዲቀጥልልን ነው የምንፈልግ። እንየው ምን እንደሆነ ፔጅ 4 ይላል። ምክንያቱም እዚህ ላይ ቅድም ብሬክ አድርገን የለ ከላይ ከዛ ጋር እዚህ ይሄ 3 ድረስ ብሬክ አድርገን እንትን ያልነው ይሄኛውን ሮማን ነምበር አልቀየረልንም ማለት ነው። ይሄንንም ከ1 እንዲጀምርልን መቀየር አለብን ማለት ነው። እሱ እንዴት ነው የምናደርገው? ይችን መጠን 2 ጊዜ ክሊክ እናደርጋለን ማለት ነው። ከዛ ልክ እንደቀደሙ ፔጅ ነምበር ውስጥ እንገባና ፎርማት ፔጅ ነምበር እንለዋለን። እዚህ ጋር ምንድነው የምናደርገው? ይሄኛው ኖርማል ነው። በ1 2 3 ነው እንዲቀመጥልን የምንፈልግ። ስታርታት የሚል ግን አለ። የቅድም ከ4 ነው የጀመረልን። እኛ ግን ከ1 ነው እንዲጀምር የምንፈልግ 1 ብለን እንጽፋለን ማለት ነው። ከዛ ኦኬ እንለዋለን ማለት ነው። እዚህ ጋር መጠን 2 ጊዜ ክሊክ እናደርጋለን ዘን እናየዋለን ማለት ነው። አያችሁት ፔጅ 1 አለልን ማለት ነው። አሁን በቃ ያለው ነገር ተስተካክሏል ማለት ነው። አያችሁት 2 አሁን ከመጀመሪያው ጀምረን ብናየው የእንትኑን ከሮማን ነምበር ይጀምርልናል። አያችሁት ከዲክላሬሽን ጀምሮ ፔጅ 1 አለ በሮማን ነምበር። ቀጣዩ ፔጅ 2 ፔጅ 3 ይሄ ዋናው ፓርት ጋር ስንጀምር በኖርማል ቁጥር ፔጅ 1 አለልን ማለት ነው። ይሄ ሮማን ነምበሩ ለጊዜው እንትኑ ቴብል ኦፍ ኮንተንት ስላላዘጋጀሁትን በያው ነገራችኋለሁ። በቀጣይ ክላስ እናዘጋጃለን። እንዴት እንደሚዘጋጅ አሳያችኋለሁ። በዚህ ፒዲኤፍ አሳያችኋለሁ። በዚህ ማለት ወርድ ይቅርታ፣ በዚህ ወርድ አሳያችኋለሁ።
እሱ ሁላ የሚገባልን ከዚህ ጋር ነው። በሮማን ነምበር ነው እንዲቀመጥ የምንፈልገው። ሶ ከአብስትራክት በታች ነው እዚህ ጋር ነው እንዲገባልን የምንፈልግ። እዚህ ጋር ቴብል ኦፍ ኮንተንት እናስገባለን። ረጅም ይሆናል ማለት ነው። ይሄ 3 ድረስ ነው ያለ፣ ግን 8 ድረስ 7 6 ድረስ ሊደርስ ይችላል። እነዛ በሮማን ነምበር ነው መጻፍ ያለባቸው ማለት ነው። በቃ ጨርሰናል። ይሄ ነው። እሺ ተመልካቾቼ ከቱቶሪያል ተመልሻለሁ። በቀጣይ ደግሞ እንዴት ቴብል ኦፍ ኮንተንት ማዘጋጀት እንችላለን የሚለውን በሰፊው እናያለን። ለዛሬ ግን ያለኝን ጨርሻለሁ። ባይ ባይ።